ክርስቶስ ከሲኦል ያድናል። ኢየሱስ ክርስቶስ ከገሃነም ያድናል። ኢየሱስ ክርስቶስ ከዘላለም ሞት ያድናል። ጆሮ ያለው ይስማ። ኢየሱስ ክርስቶስ ከዝሙት ሱስ፣ ከጫት ሱስ፣ ከተለያየ ነገር ኢየሱስ ክርስቶስ ያድናል። ስለዚህ ጆሮ ያለው ይስማ። የምስራች፣ የምስራች፣ የምስራች ከህይወቴ ኢየሱስ መንገድ ያቀናል። ኢየሱስ ከሲኦል ያድናል። ኢየሱስ ከገሃነም ያድናል። ኢየሱስ ከሲኦል ያድናል። ከጭንቀት ያድናል። ከዘላለም ሞት ያድናል። ስለዚህ የምስራች ተናግረናል። ወላዲተ ኢየሱስ ይባርካት። ኢትዮጵያን ኢየሱስ ይባርካት። ተባረኩ። እንወዳቸዋለን። ኮንፈረንስ አለ ዛሬ። እንዳጠሩ ሁላችሁም ተጋብዛችኋል።